ሰላም ለሁላችሁ ይሁን እንደከረማችሁ ወገኖቻችን ዛሬ ደግሞ እንደ ጌታ ፈቃድ በእግዚአብሔር ቃል የሚሰበከውን ቃል አብረን ልንሰማና ባልገናኝ ይሄን ጊዜ እግዚአብሔር ስላዘጋጀ ስሙ የተባረከ ይሁን። ዛሬ ወገኖቼ አብረን ልንከፋፈል ያሰብኩት ክፍል ከሉቃስ ምዕራፍ 16 ከቁጥር 19 እስከ 31 ያለውን ጌታ ኢየሱስ ክርስቶስ በምሳሌ መልክ የተናገረውን ስለ ደሃው አላዛርና ሀብታሙ ሰው ታሪክ ነው። አብረን ልንከፋፈል ይወደድኩት። እግዚአብሔር አምላክ እንዲያስተምረን አጭር የሆነች ጸሎት እንጸልያለን። እግዚአብሔር አምላክና አባት ሆይ እናመሰግናለን ይህንን ድል ስለሰጠህን በዚህ ሰዓት ተገናኝተን ቃልን እንድንሰማ ይህን በር ስለከፈትክልን ስምህ የተባረከ ይሁን። አሁንም አስተምረን ካንተ እንድንማር ቅዱሱ መንፈስ ሰጥተናልና አስተምረን ምከረን ወደ ህይወት ሁሉ ምራን። ቃልህ ከመያልፍ ህግህ ከመያልፍ ከህግህ አንዲቷ ነጥብ ከመታልፍ ሰማይና ምድር ቢያልፍ ይቀላል እንዳልኩሉ ህግ ወይም ቃል በልባችን እንዲመጣና እንዲያስተምረን እርዳን። ጊዜውን ባርክልን በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከው። በሉቃስ ምዕራፍ 16 ከቁጥር 19 እስከ 31 ባለው ክፍል እንዳልኳችሁ የአላዛርና የአብታሙ ሰው ታሪክ ይናገራል። የአብታሙ ሰው ስም አልተጠቀሰም ግን እንደዚህ ብሎ ይጀምራል። ቃሉ ከቁጥር 19 ጀምሮ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። እለት እለትም እየተመቸው በደስታ ይኖር ነበረ። አላዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር ይላል። እዚች ጋር ቆም እናደርግና ትንሽ ለሁለቱ ሰዎች ያላቸውም የህይወታቸውን ኑሮ በመግለጽ ጌታ ኢየሱስ የጀመረውን ታሪክ ትንሽ እዚህ ላይ እንጀምራለን። አላዛር የሚባለውን ሰው ከመግለጹ በፊት ሀብታሙ ሰውን ይገልጸዋል። ሀብታሙ ሰው የሚለብሰው ልብስ ቀይ እንደነበረ እንዲሁም ደግሞ በጣም ቀጭን የተልባ እግር ያለው የነበረ በጊዜው በጣም ውድ የሆነ ልብስ በሚዛን ተመዝኖ የሚሸጥ በጣም ውድ የሆነ ልብስ የሚለብስ ሰው ኑሮው ደግሞ የተመቸው ሰው እንደሆነ በደስታ ዕለት ዕለት ፌስትና ድግስ እያዘጋጀ የሚኖር ሰው እንደሆነ በዙሪያዎቹ ገበታን ያዘጋጀ ትልቅ ቤት እንዳለው አስቡ። ከዛ ደግሞ እንደገና ሰዎች ሁሉ እየመጡ ዙሪያውን የሚከቡት ሰራተኞችም ያሉት የሚበላ የተረፈው ሰው እንደነበረ እዚህ ጋር ጌታ ኢየሱስ ይነግረናል። ከሱ ማንጻር ደግሞ በደጀፉ ላይ የተኛ በጣም ደሃ የሆነ አላዛር የሚባል ሰው እንደነበረ ይነግረናል። አላዛር ከሀብታሙ ደጅ ነው የሚተኛው። መኖሪያ ቦታ የለውም፣ ቤት የለውም። ሰውነቱ ደግሞ እንደገና በቁስል የተወረሰ ነው። አቅም ያለው እንኳን ጉልበት ያለው እንኳን በርትቶ የሚሆን ሳይሆን ሰዎች አምቶ የሚያስቀምጡት ደካማ ሰው እንደነበረ ያስታውቃል። እንኳን ሰዎች አይደሉም የሚበላው የሌለው ሰው ስለነበረ ከሀብታም የሚወድቀውን ትርፍርፋሪ እየጠበቀ በዛ እንደተቀመጠ ግን ውሾችን እንኳን ሊከላከል እንደማይችል ውሾቹ መጥተው እንኳን ቁስሉ እንደሚልሱት ምን ያህል የደከመ ሰው እንደነበረ ያሳየናል። እነዚህን ሁለቱን ሰዎች በአንጻርና በኑሯቸው እያስተያየ መካከል ላይ ቁጭ ያደርጋል ጌታ ኢየሱስ። ከዛ በኋላ እኔ ዛሬ ለዚህ ለመልእክት ርዕስ የሰጠሁት ረዳቶ ወይም ምርኩዞ ማን ነው ልሎት ነው። ረዳቶ ወይም ምርኩዞ ዛሬ ማን ነው? እነኚህ ሰዎች በምድር ሲኖሩ ስታያቸው አላዛር የሚለው ስሙ እግዚአብሔር ረዳቴ ማለት ነው።
እግዚአብሔር ረዳቱ የሆነ ይዳ ሰው ምስኪን ሰው እግዚአብሔር ረዳቱ የሆነ ሰው እንደነበረ በውጭ መጨረሻ ውጤቱን ያያል። ወገኖቼ ሰው ውጪ ነው ያለ እግዚአብሔር ግን ልብ ነው ያለ። ዛሬም ልብናችሁን ነው የሚያየው እግዚአብሔር። በምናደርገው ድርጊት በምንለብሰው ባለን በኑሮ ስታይል በምንኖር አናኖር አይደለም እግዚአብሔር ውስጥ ልባችን ነው የሚመለከተው። ለመሆኑ ኑሮ ተመችቷችኋል? መቼም በእኛ ሀገር አባባል አሁን በዚህ ዘመን ተመቸ ይመች እየተባለ ይነገር። የተመቸን በምን ይሁን? በጌታ ይሁን የተመቸን? በእግዚአብሔር ይሁን የተመቸን? ወይስ ኑሮ አመቻችቶ እንዲሁ ውጭ ሀገርም ስላለን የተመቸን ነው? እቺ እንድታስቡ ትንሽ ጠይቃችኋል። ብዙ ጊዜ በህይወታችን ላይ የሚያስጨንቁ ነገሮች ምን ይሁን? መልበስ ነው? እንደዚህ ሰውዬ ጥሩ አድርገን መልበስ ነው? ጥሩ አይነት የዘነጠ ልብስ መልበስ ነው? ጥሩ ሽቶ አድርገን ጥሩ ዲዮድራንት አድርገን ነስተን መሄድ ነው? ይሄ ነው ትልቁ ጭንቃችን? ወይስ ጥሩ ምግብ መብላት ነው? ቁርስ በልተን ለምሳችን እናስባለን። ምሳ በልተን ራት ምን በላ ነው እንላለን። እንዴት ነው ምን በላ? ኳሊቲ ያለው ምግብ እንበላለን። ከሆቴል ሆቴል እናማርጣለን። ወገኖቼ ምን ምቾታችን ከአንዱ አንዱ ቢዘረዘር የማያልቅ ነገር። ጌታ ኢየሱስ ስለ መብልና ስለ ልብስ ሲናገር ምን አለ? ተመልከቱ የሰማይ ወፎችንና የአራዊትን እንስሶችን ተመልከቷቸው። ተመልከቷቸው በሙሉ ብትመለከቷቸው አንዳቸው አይዘሩ ወይም አያጭዱ ወይም በጊዜው ጠብቆ አያደርጉም። ግን እግዚአብሔር በጊዜው የሚመገቡትን ምግብ ለሁሉ ይሰጣቸዋል። ሁለተኛ ስለ ልብስ ሲናገር ምንላ? ስለ ልብስ ብናወራ እንደ ሰለሞን በክብር የለበሰ በጣም ባለጠጋ የነበረ በጥበብ ከብዙ ዕቃት ከብዙ አገሮች ሊያስመጣ የሚችል ብዙ ልብስ ያለው የተለያየ ህብር ያለው አይነት ልብስ ያለው ንጉስ አልነበረ። ሰለሞንም እንኳን በክብሩ ሜዳ ላይ እንዳሉት ሳሮችና አበባዎች ያክል አልለበሰም። ምን ይሁን የሚያስጨንቀ ነው ወንጭ? የሰው ህይወት በሀብቱ ባለው ንብረት ባለው ዕቃት አይወሰን። የሰው ዋናው በነፍሱ በእግዚአብሔር ላይ በመደገፉ ከእግዚአብሔር አንጻር ሲታይ ትልቅ ግምት የሚሰጥ። በጣም የሚገርመው ቁጥር 22 ላይ ወረድ ብሎ ምን ይላል? ሁለቱም ሰዎች ሞቱ። የሁላችንም ታሪክ እዚህ ላይ ያበቃል። አንድ ጊዜ እኔም እናንተ ሟቾች ነን። አንድ ጊዜ መሞት ለሁሉ ሰው የተፈቀደ ነው። ለፍጥረት ሁሉ የተፈቀደ ነው። መሞታችን የማይቀር ነው። አፈር ነህና ወደ አፈር ትመለሳለህ ይላል። ወደ አፈር መግባታችን የማይቀር ነው። ግን የመጀመሪያው ሞት ሳይሆን ሁለተኛው ሞት ለሰው በጣም አደገኛ ነው። ሁለተኛው ሞት ወደ እሳት ባህር ውስጥ ያስጥላል። ሁለተኛው ሞት እንድናስብ ያስፈልገናል ወገኖች። ስለዚህ ሁለቱም ሰዎች ሞቱ ይላል ቁጥር 22 ላይ። ድሃውም ሞተ። ድሃው አልዓዛር ሲሞት ምን ሆነ? መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተ፣ እሱን ደግሞ ቀበሩት ይላል። ልዩነት መጣ። በጣም የሚያሳዝን በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በቅፉ አየ ይላል። አልዓዛር መልአክ ተሸክመው ወስዶ በአብርሃም እቅፍ ስር አስቀመጡት። ድሃው ሀብታሙ ሰው ግን በሲኦል ሆኖ በጣም በስቃይ ውስጥ አሻቅቦ ያለ፣ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል ሰቃይ ያለውና የጣቱን ጫፍ በውሃ ነክሮ መላሴ እንዲያበርድልኝ አልዓዛርን ስደድልኝ አለው ይላል። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲህ ክፉ፣ አሁን ግን እሱ በዚህ ይጽናናል፣ አንተም ትሰቃያለህ አለው። አልዓዛር በአብርሃም እቅፍ ሆኖ በመላእክት እንክብካቤ ሆኖ ሄዶ በጣም በፍጹም በረከት ውስጥ በሰላም ውስጥ ነው ያለው። የአልዓዛር ድምፅ አይሰማም፣ አብርሃም ነው የሚናገርለት። ያ ሀብታሙ ሰውዬ ግን ያን ጊዜ ዙሪያ ሁሉ ቤተሰቦቹ ቢጮሁለት ሰዎች ሁሉ ሰዎቹ የለው ብቻውን ነው፣ በኃይለኛ ስቃይ ውስጥ ነው ያለው። ከዛ ስቃይ ውስጥ ሆኖ ዝም ብሎ ሲጮህ ታዩታላችሁ። እርሱም እየጮኸ አብርሃም አባት ሆይ ማረኝ አለ ይላል። አብርሃም ግን ልጄ ሆይ እንደዚህ አይደለም፣ ወደ እናንተኛም ልመጣ አንችልም፣ እናንተም ወደ እኛ ልትመጡ አትችልም፣ ትልቅ መካከል በመካከላችን ገደል አለ እያለ ታሪኩ ይቀጥላል። ከሞት በኋላ ከመቃብር በኋላ የሁለቱ ሰዎች ታሪክ ልዩነት አመጣ። ወገኔ ዛሬ ቆም ብለን እንድናስብ፣ ወዳጆቼ ዛሬ ቆም ብለን እንድናስብ፣ ህይወት ዛሬ እንደ እንፋሎት ውሃ ታይቶ እንደ እንፋሎት እንደሚታይ እንፋሎት ነገም እንደሚጠፋ ወዲያ አይተኑ እንፋሎት አይደለም የሚጠፋው፣ ህይወት እንደዛ። ዛሬ ብዙ ሰዎች በእኛ እድሜ የሆኑ ሰዎች ከእኛ እድሜ በታች የሆኑ ሰዎች በየጊዜው ይወድቃሉ፣ ይሞታሉ። ዓለም በስደት ላይ ናት። ከቦታ ቦታ ሰዎች እየተሰደዱ ነው። ሰዎች ዛሬ ከሚኖሩበት
ከተዝናኑበት ከተመቻቻቸው ቦታዎች እየተፈናቀሉ እየወጡ ናቸው። ቆም ብለን እናስብ ያስፈልጋል ወገኖቼ። ይሄ ሀብታም ሰው መጨረሻ ላይ ስቃዩ በዛበት፣ ያቃጥለኛል፣ ውሃን አምጣልኝ። ይህን ሲኦል እውነተኛ ነገር ጌታ ኢየሱስ ስለ ሲኦል ብዙ ተናግሯል። ስለ ሲኦል ብቻ አይደለም፣ ስለ መንግስተ ሰማያትም ተናግሯል። እንደዚሁም ደግሞ ጌታ ኢየሱስ በሰማይ ቤት እንዳለን አትታወቁ፣ ልባችሁ አይታወቅ፣ አትፍሩ፣ በሚሆነው ሁኔታ አትደንግጡ፣ በእኔ ብቻ እመኑ፣ እኔ ወደ አባቴ እሄዳለሁ ቤት ላዘጋጅላችሁ። በሱ ያመነ ወደ እግዚአብሔር አብ ወደ መኖሪያው ወደ እግዚአብሔር ከእግዚአብሔር ጋር ለዘላለም ይኖራል። ይሄን ልነግራችሁ የምስራች ነው፣ እንድትፈሩና እንድትደነግጡ ማለት ግን እውነታም ነው። ሲኦል አለ። ዛሬ ሲኦል እንደሌለ የሀብታም ሰው ብዙ እየተዝናና እየጨፈረ እየተመቸው በዙሪያው እየዞረ አንድ ቀን እግዚአብሔርን ሳያስብ አሁን ከሞተ በኋላ ግን ምሕረትን ይጠይቃል። ከሞትን በኋላ ሳይሆን በህይወት ሳለን ነው እግዚአብሔርን ምሕረት መጠየቅ ያለብን። ከሞትን በኋላ ይትስቱለት በጣም አልፏል፣ ጊዜው በቅቷል፣ ተዘግቷል። በህይወት እያለን ግን እድሉ እያለን ወደ እግዚአብሔር መቅረብ እንችላለን። ማረኝ አሁን ጌታ ኢየሱስ ክርስቶስ፣ አንተን አምናሃለሁ፣ ለእኔ ስትል ሞተልኛል፣ ለህይወትህ ህይወትን ሰጥተኛል፣ ህይወትህን ለእኔ ነው የሰጠው፣ ለእኔ ለኃጢአተኛው ለበደለኛው ኃጢአቴና በደሌን ይቅር በለኝ፣ እጠበኝ፣ አንተን አምናሃለሁ፣ አንተን እፈልግሃለሁ፣ የአንተን ህይወት ስጠኝ፣ ከአንተ ጋር መኖር እፈልጋለሁ፣ በትንሣኤ አስነሳኝ፣ በህይወቴን አስነሳውን ለተነሳ ብለን ህይወታችን ልንሰጠው ለሱ ይገባል። ህይወታችን ጌታ፣ ህይወታችን ባለቤት እሱ ሊሆን ይፈልጋል። የኑሯችን የትዳራችን ባለቤት እሱ ሊሆን ይፈልጋል። የስራችን የሀገራችን ባለቤት ሊሆን እሱ ይፈልጋል። ወገኖቼ እግዚአብሔር ቃል አያረጅም። የተጻፈልን ለእኛ ለትምህርታችን ተጻፈልን። ስለ እኛ አይደለም የተጻፈው፣ ልብ በሉ፣ ለእኛ ለትምህርታችን ተጻፈልን። ስለ እኛ ብሎ እኛ ሁኔታው ምዕራብ ውስጥ ናቸው ያሉት፣ አይ ችግር ላይ ናቸው ያሉት ብሎ ስለ እኛ አያመቻችም። እግዚአብሔር ቃል እውነተኛውን ነገር ይነግረን። ለምን? እንዲመልሰን። መስተዋት ሄዳችሁ ፊታችሁን ፊት ለፊት አይታችሁ ማንነታችን እንደሚገልጸን ፊት ለፊት የእግዚአብሔር ቃል ይነግራል። እንደዚህ ነው ይለናል። የሚያዋጣን አዎ፣ ጌታዬ ሆይ ይቅር በለኝ፣ ቃልህ ያውና ንጹህ ነው፣ ከወርቅም ከብዙ ወርቅም የበለጠ የነጠረ ቃል ነው። በአንተ ፊት ስታይ እኔ የተገለጥኩና የተራቆጥኩ ባዶ ነኝ፣ ይቅር በለኝ፣ ማረኝ ብለን ልንመለስ ያስፈልጋል። ይሄ ሰው በአብርሃም እቅፍ ሆነ ይላል። ለምንድን ነው አብርሃምን የመረጠው? ለምንድን ነው ይሄ ሰው በእግዚአብሔር እቅፍ ያላል? አብርሃም እንደኛ ሰው ሆኖ የተመላለሰ ሰው። አብርሃም የሚታወቀው ትልቁ ኳሊቲ የእምነት አባት ተብሎ ነው። በእምነት ነው ወገኖች፣ በስራ አይደለም። ቤተ ክርስቲያን ብዙ በመመላለስ አይደለም፣ ምጽዋት ብዙ በመስጠት አይደለም፣ ብዙ በመጾምም አይደለም፣ ብዙ በመጸለይም አይደለም። አሁ ጸሎት ጾም ያስፈልጋል፣ ምጽዋትን መስጠት ለሰዎች ያስፈልጋል፣ ለሚያስፈልገው ሰው ለችግረኛ መስጠት ያስፈልጋል። ግን ጽድቅ የሚገኘው በክርስቶስ ኢየሱስ በሆነ እምነት ብቻ ብቻና ብቻ። በኢየሱስ ካመናችሁ አብርሃም እንዳመን ለእሱም ጽድቅ ሆኖ እንደተቆጠረለት እናንተም በኢየሱስ ብታምኑ ለእናንተም ጽድቅ ሆኖ ይቆጠርላቸዋል። ወደ እግዚአብሔር መንግስት የመግባት እድል አለን ማለት ነው። አብርሃም አያችሁ፣ ሳያይ ተረዳ። ሳያይ በእርግጠኝነት እግዚአብሔርን ተከተለ። እምነት ማለት እንደዚህ ነው። ተስፋ የምናደርገውን ነገር የሚያስረግጥ የማናየውን ነገር ደግሞ የሚያስረዳ ነው ብሎ ዕብራውያን 11 ላይ ይነግረናል። በእምነት ከእግዚአብሔር ጋር ተያይዞ ወደ እግዚአብሔር መንግስት ሄደ። አባቶቻችን ሁሉ እንደዚህ ነው ያደረጉት። በእግዚአብሔር ማመን አያሳፍርም። በዚች ምድር ላይ 70 ዓመት በዛ ከሰባ ዓመት በላይ የኖሩ ሰዎችን ብዙ ሰዎች ብትጠይቁ በብዙ ድካማ በብዙ ስቃይ ነው የሚኖሩት እያሉ ከዚህ ወዲያ አለች አንድ ሴትዮ፣ በቅርቡ ባለቤቴ ትነግረኛለች፣ ከ70 ዓመት በኋላ ልክ ተራራ እንደመውጣ ነው ህይወቴ የሆነብኝ። ምን ነው በቀረብኝ። አሁን ወደ 90 ምናምን ዓመት ላይ ነው። በቀረብኝ በቃ ትላለች። የእግዚአብሔር ቃል እውነት ነው። 70 እና 80 ነው። ከዛ በላይ ቢበዛ ድካም ነው ብሎ ተነግሯል። እቺም በምድር ላይ የምኖራትን ኑሮ በክርስቶስ ኢየሱስ ላይ ባለ እምነት እንድንኖር እግዚአብሔር ይፈልጋል። ለምን? ዘለዓለም አለ ከፊታችን።
ዘላለሙን የት ነው ማሳለፍ የሚፈልጉት? ሲኦል ውስጥ ነው? በእግዚአብሔር መንግስት ውስጥ? በመንግስተ ሰማያት ውስጥ እግዚአብሔር ባለበት፣ ቅዱሳን መላእክት ባሉበት፣ ቅዱሳኖች ባሉበት እግዚአብሔርን እያመለክን በሰላም መኖር ነው? በስቃይ ለዘላለም መኖር ነው የሚፈልጉት? ይህንን ዛሬ እንዲመርጡ በጌታ ፍቅር በትህትና ለምናችኋል። ሁላችሁን ወዴት እየሄዱ እንዳሉ ዛሬ በእርግጠኝነት እንዲለዩ ያስፈልጎታል። በእምነት የእግዚአብሔር ልጅ ኢየሱስ ክርስቶስን እንዲያምኑ ወደ ልቦ እንዲያስገቡ፣ ይሄ ዘላለም ምኞቴ ነው። እኔም ወደ እግዚአብሔር እንድጠጋ ነው የምፈልገው። አብርሃም ቅድም ቃሉ እንደሚለው አልዓዛር በአብርሃም እቅፍ እንደሆነ፣ አልዓዛር የሚለው ቃል እግዚአብሔር ረዳቴ፣ እግዚአብሔር ድጋፌ፣ እግዚአብሔር ምርኩዜ፣ እግዚአብሔር ምርኩዜ። ዛሬ የምንነካበት ምን ይሁን? ሀብታችን ይሁን? ንብረታችን ይሁን? ምናልባት እዚህ ምዕራብ ሀገር ስለኖረን ይሆን? ኦ ወገኖቼ፣ ምንም ነገር የሚያስመካ የለም። የሚያስመካ ቢኖር እግዚአብሔር ራሱ ብቻ ነው። የሚመካ ቢኖር በእግዚአብሔር በራሱ ይመካ የለም። ትምክህታችን ሊሆን የሚችል የሚኖር ነገር ቢኖር የክርስቶስ ኢየሱስ መስቀል ብቻ፣ ስለ እኛ ኃጢአት የሞተበት ሞታችንን፣ መሞት የሚገባንን የሞተበትን፣ ህይወትን የሰጠንን ያገኘንበትን መስቀሉ ነው ትምክህታችን ሊሆን የሚገባ። ይህንን በእምነት እንዲቀበሉ ዛሬ እንደገና ድጋሚ ጠይቆታል። መድኃን የሚገኝበትን ጸሎት እንዲያገኝ በዚህ ሰዓት አብረን እንድንጸልይ እለምኑታለሁ። እንደዚህ ብሎ ይጸልዩ። በልቤ ክርስቶስ ኢየሱስ ሆይ ና ወደ ልቤ ና በሉት። ና ወደ ልቤ ግባ። ስለ ኃጢአቴና ስለ በደሌ መሞትን አምናለሁ። በልቦ ቢያምኑ መሞቱን ብቻ አይደለም በትንሣኤ ደግሞ መነሳቱና የእሱን ህይወት እንዲኖሩ መስጠቱን በልቦ ቢያምኑ፣ እንዲሁ ደግሞ በአፎ እግዚአብሔር ጌታ ኢየሱስ ሆይ ቀበልሃለሁ ማረኝ ብለው ራሱን ዝቅ አድርገው በአፎ ቢናገሩ ድነው ለዘላለምም ወደ ሲኦል ከመሄድ ከእግዚአብሔር ጋር ይኖራል። ይህንን ካልኩት ይበቃል። እግዚአብሔር አምላክ ቃሉን ይባርክልን። እግዚአብሔር ከሁላችን ጋር ይሁን። ሁላችንም በአብ ዘንድ በሰማያት ከእግዚአብሔር ጋር ያገናኛል። ክብር ሁሉ ለጌታ ይሁን። በኢየሱስ ስም ተባረኩ። አሜን።
ወይም ደሃ ብሆን ችግረኛ ዝናይተ ረፈኝ ሆኜ በሲህ ብገኝ ከሞት ወዲህ ወዲያ ካላምላኬ ሙያ የላትም ማረፊያ ነፍሴ መጠለያ የላትም ማረፊያ ነፍሴ አብትሚተውኛል ቤቴም ይረሳኛል ሁሉም ይክል ኢየሱስ ክርስቶስ ነው ታዳጊ ለኔሽል ማቴ ጌቴውን ንብረቴ በሞት ጥላ ስሄድ አንድም ነገር አልበስ ሁሉን እተዋለው በኢየሱስ አልፋለው ሁሉን እተዋለው በኢየሱስ አልፋለው አብትሚተውኛል ቤቴም ይረሳኛል ሁሉም ይክል ኢየሱስ ያዋጣኛል ከመቃብር ወዲያው ለኔ ከተለኛል ዝናም ይከዳኛል አብትሚተውኛል ቤቴም ይረሳኛል ሁሉም ይክል ኢየሱስ ያዋጣኛል አብትሚተውኛል ቤቴም ይረሳኛል ሁሉም ይክል ኢየሱስ ያዋጣኛል ከስንት ሞት
ከስንት እፎኝነት ከስንት እባብ እግዚአብሔር እንደጠበቀ እግዚአብሔርን መለኮታዊ ጥበቃ ያሰበ እግዚአብሔርን እስቲናስ ስንቴ ሊውጣ ስንቴ ያስጣለን እግዚአብሔር ስንቴ አዋጅን በአዋጅ ሻረ እግዚአብሔር በእውነት ወገኖች እስቲ አስቡት እያንዳንዳችን ያሳለፈን ነገር አስቡትና እግዚአብሔርን እስቲ እናመስግነው በዚህ ሰዓት ስንቴ አመለጠን ማንም ሊደርስልን በማይችልበት እግዚአብሔር እጅ የሰደደ አለሁኝ ልጅ እያለ እግዚአብሔር ስንቴ ያስፈለጠ ስንቴ ሾክ የሆነብንን ነገር እግዚአብሔር ዱላ እያደረገ ይወጋን ያለንን ነገር እግዚአብሔር ዱላ አድርጎ በሱ እንድንራመድበት አስጨነቀንን እንድንመታው እያደረገ ስንቴ ተራራ ሆኖ በሱ ላይ እየወጣ እግዚአብሔር ይህን ስንቴ ያደረገ ወገኖች ሃሌሉያ ጌታ ሆይ እናመሰግናለን ከፈርዖን አስጣልከን ከዛ ከጨካኝ አስጣልከን ቤታችን ለቅሶ ከሚሆን ይልቅ እግዚአብሔር ወይ ድንኳናችንን በእልልታ ሞላ በሰላም ሞላ እግዚአብሔር ወይ ሆኖልናል እናመሰግናለን እግዚአብሔር ሆይ ተመስገን ክብር አሌሉያ እግዚአብሔር ይባርካችሁ እግዚአብሔር ፊቱን ያብራላችሁ እግዚአብሔር ሰላም ከእናንተ ጋር ይሆን